የሚኒስትሮች ምክር ቤት በሚያወጣው ደንብ መሰረት ዝርዝር ሁኔታውን ማስቀመጥ እንደሚቻል ስልጣን የሚሰጥ በመሆኑ ነው። እንግዲህ ይሄ በእንደዚህ እንዳለ ሆኖ ህዝባችን አስቸኳይ ጊዜ አዋጅ ታወጀ ከተባለበት ጊዜ ጀምሮ ምንድነው የተከለከለው? ምን ገደብ ተጣለ? እንዲሁም ምን ግዴታዎች ናቸው የተጣሉት? ማወቅ አለብን የሚል በበጎነት ሊታይ የሚገባው ብዙ ጥያቄዎች ሲነሱ ነው የከረሙት። በእነኚህ በሶስት ቀን ውስጥ ሲነሱ የነበሩት ጥያቄዎች በአዎንታዊ ጎን የምንወስዳቸው ህዝቡ ኮቪድ-19ን ለመከላከል ጥንቃቄ ለማድረግ ምን ያህል ፍላጎት እንዳለው ለማወቅ ያለውን ጉጉት የሚያሳይ ነው። በተለይም ደግሞ ያስቸኳይ ጊዜ አዋጅም ግንዛቤ በአንጻራዊነት ጥሩ እንደሆነም የሚያሳይ ነው። ምክንያቱም አስቸኳይ ጊዜ አዋጅ ማለት በመደበኛው ህግ አሰራራችን ወይም ደግሞ በልማድ ስናደርጋቸው የነበረ የመደበኛ ጊዜ አሰራር መሰረት ይፈቀዱ የነበሩ ድርጊቶች፣ እንቅስቃሴዎች፣ መብቶች ሊገደቡ እንደሚችሉ ከግንዛቤ በማስገባት ነው። ምንድናቸው የተገደቡት? ምንድናቸው ያልተገደቡት? ምንድነው የተከለከለው? ያልተከለከለው የሚለው ጥያቄ የሚመጣው ከዚህ ስለሆነ ይሄንኑ መነሻን በማድረግ ዝርዝር ሁኔታውን በአዋጁ አንቀጽ 4 ንዑስ ቁጥር 1 እና 2 ባስቀመጠው መሰረት ዝርዝር ሁኔታው ዛሬ በሚኒስትሮች ምክር ቤት ወጥቷል ማለት ነው። ዛሬ የጸደቀው የሚኒስትሮች ምክር ቤት ደንብ ይሄንኑ ዝርዝር ሁኔታ ገደቦችን፣ ክልከላዎችን ወይም ግዴታዎችን በዝርዝር አውጥቷል። ስለዚህ እነኚህን ግዴታዎች፣ ገደቦች፣ ክልከላዎች አጠቃላይ በአራት ዋና ዋና ክፍሎች ከፍለልና እንችላለን። የመጀመሪያው ክልከላዎች ናቸው። የክልከላው ክፍል የሚመለከተው መደረግ የሌለበት ማንም ሰው ወይም ማንኛውም አካል ማድረግ የሌለበትን ድርጊቶች በዝርዝር የሚያነሳ ነው ማለት ነው። ሁለተኛው ግዴታዎችን የሚጥል ነው። የማድረግ ግዴታ አድርግ፣ ይህንን ድርጊት ማድረግ ይገባሃል ብሎ ግዴታን የሚጥል ክፍል ነው ማለት ነው። በሶስተኛው ደረጃ አዋጁን ዋና ዋና አስፈጻሚው አካል ያስቸኳይ ጊዜ አዋጅ ውስጥ ነው ያለ ነው። በዚህ በአስቸኳይ ጊዜ ውስጥ ሁሉም አካል አዋጁን በተመለከተ የተለያየ መረጃ ሊሰጥ አይችልም፣ ውሳኔዎች ሊያስተላልፍ አይችልም። ስለዚህ ይሄ የተማከለ መሆን ስላለበት ኃላፊነት የተጣለበት አካል ማን እንደሆነ የሚገልጽ ነው ማለት ነው። አራተኛ ላይ ልዩ ልዩ ድንጋጌዎች አስቀምጧል። በተለይ ደግሞ ከወንጀል ስነ ስርዓት ከፍትሐብሔር ስነ ስርዓትም ተፈጻሚነት ያላቸው የሌላቸው ተጠያቂነትን የሚመለከቱ ልዩ ልዩ ድንጋጌዎች በመጨረሻው ክፍል ተገልጸዋል። እነኚህን አንድ ባንድ ገልጻቸዋለሁ። መጀመሪያ ላይ እንዳነሳሁት የመጀመሪያው ክፍል ክልከላዎችን የሚመለከት ነው። ክልከላ አንዱ ስብሰባ ነው። በማንኛውም ቦታ በሃይማኖታዊ ሊሆን ይችላል፣ ለፖለቲካ ጉዳይ ሊሆን ይችላል፣ ለማህበራዊ ጉዳይ፣ መንግስታዊ ላልሆነ ማንኛውም ለማህበራዊ እድር፣ እቁብ፣ ደቦ፣ ማንኛውም ህብረተሰባችን የሚሰባሰብባቸው ማህበራዊ ስብስቦችን በተመለከተ ሌሎችንም ሰዎች የሚገናኙባቸው ኢኮኖሚ፣ ማህበራዊ፣ ፖለቲካዊ፣ ሃይማኖታዊ ይዘት ያላቸው ስብሰባዎች ከአራት ሰው የበለጠ በአንድ ቦታ ላይ ተሰብስቦ መገኘት እንደማይቻል ተከልክሏል ማለት ነው። አራት ሰውም አንድ ቦታ ላይ በሚገኝበት ሰዓት ደግሞ ቀጥሎ የምገልጸው ተገቢው ርቀትና ጥንቃቄ በክልከላዎች ውስጥ ተቀምጠዋል። ግድ ከሆነና ሰዎች መሰብሰብ ያለባቸው አስገዳጅ ሁኔታ ካጋጠመ፣ በተለይ ሞት ቢያጋጥም አራት ሰው ሆኖ ሊቀብር የማይቻልበት ሁኔታ አለ። ስለዚህ እንደዚህ አይነት ሁኔታው እየታየ በዚህ ደንብና በአዋጁ መሰረት ስልጣን የተሰጠው የሚኒስትሮች ኮሚቴ ወይም በየደረጃው ውክልና የሚሰጠው መዋቅር ወይም ደግሞ ኮሚቴ እየፈቀደ ጉዳዩ አስገዳጅ ስለመሆኑ እየታየ
የሚፈቀድበት ሁኔታ በስተቀር ስብሰባዎችን ማድረግ አይቻልም ማለት ነው። ሁለተኛው ማረሚያ ቤቶችን ወይም ደግሞ ፖሊስ ጣቢያዎችን የሚመለከት ነው። በማንኛውም ማረሚያ ቤት ተጠያ ማን ነው ተጠርጣሪን ወይም ታራሚን ሄዶ መጎብኘት አይቻልም። በፖሊስ ጣቢያ ተይዘው ወይም ተጠርጥረው ያሉ ሰዎችን ግን ስንቅ ማቀበል የሚቻልበት ሁኔታ ፖሊስ ጣቢያዎቹ ያመቻቻሉ። ታራሚውና ጠያቂው ሳይገናኙ ነገር ግን ስንቅ ሊደርሳቸው የሚችልበት ሁኔታ የሚመቻች ይሆናል ማለት ነው። ይሄ ማረሚያ ቤቶቹ ታራሚዎች ወይም ደግሞ ተጠርጣሪዎች ከጠበቆቻቸው ጋራ መገናኘትን የሚከለክል ክልከላ አይደለም ማለት ነው። ከጠበቆቻቸው ጋራ አስፈላጊው ጥንቃቄ ተደርጎ መገናኘት የሚችሉበት ሁኔታ ግን ሊመቻች እንደሚችል በክልከላው ልዩ ክፍል ውስጥ ተቀምጧል። ሌላው ወደ ሀገር መግባት ወይም መውጣት ማንኛውም ሰው ድንበሮቻችን አካባቢ ዝግ እንዲሆኑ ተወስኗል። በዚሁ ደንብ መሰረት ወደ ሀገር ውስጥ መግባትም ሆነ መውጣት ከደረቅ ጭነትና ከፈሳሽ ጭነቶች በስተቀር ከካርጎዎች በስተቀር ማለት ነው ድንበር አካባቢም በተመሳሳይ ሁኔታ መንቀሳቀስ ወይም መግባት መውጣት ክልከላ የተጣለበት መሆኑን ነው። ሌላው የቤት አከራዮችን ድርጅቶች ሊሆኑ ይችላሉ፣ የግል መኖሪያ ቤቶች ሊሆኑ ይችላሉ። ተከራዩ በተከራዩ ፍላጎት ካልሆነ በስተቀር ይሄ ያስቸኳይ ጊዜ አዋጅ ጸንቶ በሚቆይበት ሰዓት የቤት ክራይ መጨመር ወይም ደግሞ የተከራዩበትን ድርጅት ወይም ደግሞ መኖሪያ ቤት ማስለቀቅ አይቻልም። የግል ድርጅቶችን በተመለከተ ማንኛውም የግል ድርጅት በአሰሪና ሰራተኛ አዋጅ መሰረት የሚተዳደር በዚህ ጊዜ ውስጥ ሰራተኛን መቀነስ ከስራ ማባረር አይቻልም፣ የስራው ለማቋረጥ ተከልክሏል ማለት ነው። የተለየ ሁኔታ ከአቅም በላይ የሆነ የሚያጋጥም ነገር ካለ ግን በሰራተኛና ማህበራዊ ሚኒስቴር በኩል እውቅና አግኝቶ ውሳኔ ሲያገኝ ብቻ ተፈጻሚነት የሚሆን ይሆናል። ሌላው ትምህርት ቤቶችን የሚመለከት ነው። በአሁኑ ወቅትም እንደምናውቀው ትምህርት ቤቶቻችን ዝግ ናቸው። መምህርና ተማሪ ወይም ተማሪዎች በጋራ ተገናኝተው የትምህርት ሁኔታን መከታተል የሚችሉበት አሰራር የተከለከለ ነው። በኦንላይን ወይም ደግሞ በተመሳሳይ በአካል መገናኘት ሳያስፈልግ ትምህርት ሊከታተሉ የሚችሉበትን ሁኔታ ግን ማመቻቸት ይጣበቃል ወይም ደግሞ ይቻላል። መጫወቻ ቦታዎችን የሚመለከት ክልከላም ተደርጓል። ማንኛውም ሁለትና ከዚያ በላይ ሰው በአንድ ቦታ ላይ የትኛውንም አይነት ጨዋታ ማጫወት የህፃናትንም መጫወቻዎች ጨምሮ ማለት ነው ማጫወት በዚህ ደንብ መሰረት የተከለከለ ነው። ስፖርታዊ እንቅስቃሴዎች በተለይ የቡድን ስፖርት እንቅስቃሴዎች ተከልክለዋል። አገልግሎቶችን በተመለከተም ማንኛውም ሰው በአገልግሎት መስጫ አካባቢ ሊሆን ይችላል፣ በመኖሪያ ቤት አካባቢ ሊሆን ይችላል፣ በየትኛውም መንቀሳቀሻና መገናኛ አካባቢዎች በሚገናኝበት ሰዓት የእጅ ሰላምታ በእጅ በመጨባበጥ ለሰላምታም ቢሆን ለሌላ ጉዳይ እጅ መጨባበጥ የተከለከለ ነው። ማንኛውም ሀገር አቋራጭ የህዝብ ትራንስፖርት አገልግሎት የሚሰጥ ተሽከርካሪ ባለቤት ወይንም አሽከርካሪ የተሽከርካሪው ወንበር አጠቃላይ ከተሽከርካሪው ወንበር ቁጥር 50 እጅ በላይ ወይም ከግማሽ እጅ በላይ ጭኖ መንቀሳቀስ የተከለከለ ነው። ማንኛውም የከተማ ውስጥ የህዝብ ማመላለሻ አገልግሎት የሚሰጥ ታክሲ፣ አውቶቡስ፣ ፓብሊክ ሰርቪስ ሊሆን ይችላል፣ ጋሪ ሊሆን ይችላል፣ ሞተር ሳይክል ሊሆን ይችላል፣ ራይድ ታክሲዎች ሊሆኑ ይችላሉ። ከወንበራቸው ቁጥር ከግማሽ በላይ የግል መኪናዎችን ጭምር የግል ተሽከርካሪዎችን ጭምር ማለት ነው። የህዝብ ትራንስፖርት የሚሰጡ የግል መገልገያ ተሽከርካሪዎችንም ጨምሮ መጫን ከሚገባቸው ወይም ደግሞ ከወንበር ቁጥራቸው ከ50 እጅ በላይ ጭነው መንቀሳቀስ የተከለከለ ነው። የአዲስ አበባ ቀላል ባቡርን በተመለከተ ግን አዲስ አበባ ውስጥ በሚንቀሳቀስበት ጊዜ የመጫን አቅሙ የወንበር ቁጥሩ ወንበር ስለሌለው የመጫን አቅሙ ነው እዚህ ጋር የተገለጸው። የመጫን አቅሙን 25 እጅ ብቻ
መጫን የሚችል መሆኑ ነው። ከ25 እጅ በላይ ጭኖ ቢገኝ በዚህ ህግ መሰረት ተጠያቂ ይሆናል። ጭፈራ ቤቶች፣ የመጠጥ ቤቶች፣ በተለይ አልኮልን የሚሸጡ መጠጥ ቤቶች አገልግሎት መስጠት በፍጹም የተከለከለ ነው። የጅቡቲ ምድር ባቡር ግን ከመጫን አቅሙ 50 እጅ በላይ ሳይልፍ ሰዎችን ማንቀሳቀስ ይችላል። ከ50 እጅ በላይ ጭኖ ማንቀሳቀስ ክልክል ነው። ሆቴል ውስጥ አገልግሎት በሚሰጥበት ሰዓት የሆቴል አገልግሎቶችን ማስቆም አንችልም። ብዙ ከሆቴል የሚገለገሉ ዜጎች አሉ። ነገር ግን ሆቴሎች ውስጥ አገልግሎት በሚሰጥበት ሰዓት ሰዎች አቀማመጣቸው በሁለት ያዋቂ እርምጃ በእያንዳንዱ ተገልጋይ መካከል እንዲሁም አገልጋይ መካከል ሁለት ያዋቂ እርምጃዎች ርቀት መጠበቅ ተገልጋዩ መጠበቅ አለበት። አገልግሎት የሚሰጠው ሆቴል ይሄንን ህግ ማስከበር ይኖርበታል ማለት ነው። ማንኛውም ሰው የባንክ አገልግሎት የሚሰጥባቸው አካባቢ፣ የገበያ፣ የትራንስፖርት መሳፈሪያ ቦታዎች፣ ሱቆች፣ መድኃኒት መሸጫ አካባቢዎች፣ ህዝባዊ አገልግሎት የሚሰጥባቸው ቦታዎችና ሌሎች መሰል አካባቢዎች ላይ እንቅስቃሴዎች በሚደረግባቸው ማንኛውም ቦታ ላይ ሁለት ያዋቂ እርምጃ በታች ተራርቆ መቆም ወይም መቀመጥ በዚህ ደንብ መሰረት የተከለከለ ነው ማለት ነው። መሰረታዊ አገልግሎት የሚሰጡ እንደ መብራት ኃይል፣ የህክምና ተቋም፣ ቴሌኮሙኒኬሽን፣ ባንኮች፣ የምግብ አቅርቦትን የሚያቀርቡ ተቋማት፣ ፋብሪካዎች፣ የጽዳት እና የጥበቃ አገልግሎት የሚሰጡ ሰራተኞችና ተቋማት፣ የደረቅና የፈሳሽ ጭነት አገልግሎት የሚሰጡ አሽከርካሪዎች፣ የእርሻ አገልግሎት፣ አጠቃላይ የሀገራችን የእርሻ አገልግሎት ወይም ደግሞ የግብርና ስራዎች ማለት ነው። አምራች ኢንዱስትሪዎች፣ ፕሮጀክቶች ወይም ደግሞ የግንባታ ፕሮጀክት ስራዎች ማቋረጥ፣ ማስተጓጎል በዚህ ደንብ መሰረት የተከለከለ ነው። ይሄ የተደረገበት እዚሁ ትንሽ ማብራሪያ ጨምሬ ለማለፍ ይሄ የተደረገበት ዋናው ነገር እኛ ኢትዮጵያውያን የኢኮኖሚ ይዘታችን ምን እንደሆነ የምናውቀው ነው። በዚህ ወቅት በተለይ የእርሻ ስራ የሚስተጓጎል ከሆነ፣ ገበሬው በትክክል የማያርስ ከሆነ፣ ማረስ የሚገባቸው ድርጅቶች በትክክል ካልታረሰ፣ መሬት ትልቁ ካፒታላችን ነው፣ መሬት ጾም የሚያድር ከሆነ ኮቪድ-19 ሳይሆን የኢኮኖሚ ችግሩ ራሱ የሚያደርስብን ቀውስ ልንወጣው የማንችለው ሊሆን ስለሚችል ከግንዛቤ በማስገባት ለኮቪድ-19 መከላከልም ሆነ ለሌሎች የዕለት ዕለት ኑሯችን ግብአት የሚያመርቱ ፋብሪካዎች እንዳይቆሙ፣ ኢንዱስትሪዎች እንዳይቆሙ፣ ብዙ ከውጪ የምናስገባቸው እቃዎች በአሁኑ ሰዓት በድሮ ይዘት እንዳልሆኑ ይታወቃል። ሀገራት እንቅስቃሴዎችን ዘግተዋል። ስለዚህ የማምረት አቅማችን መጨመር መቻል አለበት እንጂ የሚቀንስበት ሁኔታ ካለ ከቫይረሱ ባልተናነሰ ሁኔታ የኢኮኖሚውም ችግር ውስጥ ሊያስገባን ስለሚችል በርትተን ፕሮጀክቶቻችንን መጨረስ፣ ምርትና ምርታማነትን መጨመር፣ አምራቾችም በዛው ደረጃ ስራቸውን አጠናክረው መስራት እንዳለባቸው በዚህ ደንብ መሰረት ተደንግጓል። ግን ይህንን ሲሰሩ ደግሞ የተጣለባቸው ግዴታዎች አሉና እሱን በኋላ መጣበታለሁ። ሌላው ክልከላ የተደረገበት መረጃ የምንሰጥበት ሁኔታ ነው። ከኮቪድ-19 ጋራ ተያይዞ ወይም ደግሞ ከበሽታው ጋራ ተያያዥ በሆኑ ጉዳዮች ላይ ሐሰተኛ መረጃዎችን፣ ያልተጣሩ መረጃዎችን ወይም ምንጫቸው ተአማኒ ያልሆነና ምንጫቸው ያልታወቁ መረጃዎችን በማስተላለፍ ህዝብ ላይ የስነ ልቦና ጫና ወይም ቀውስ ማድረስ፣ ማጋነን ወይም ደግሞ ያላግባብ አቅልሎ መረጃዎችን ማድረስ በዚህ ደንብ መሰረት የተከለከለ ነው ማለት ነው። ለዚህ ዓላማ የተቋቋመው ኮሚቴ በተመሳሳይ መልኩ በክልሎች ደረጃ የሚቋቋሙ ንዑሳን ኮሚቴዎችና ደረጃጀቶችን ሊያቋቁም ይችላል። ስለዚህ እንደዚህ አይነት መግለጫዎች ሲሰጡ ወይም መረጃዎች በሚሰጡ በታወቀና በህግ መሰረት በተፈቀደለት
የመንግስት አካል ብቻ መሆን መቻል አለበት። በዚህ በሀገር ደረጃ ኮሚቴ ቋቋማል። መረጃዎችን በተለይ የኮቪድ-19 በሚመለከት መረጃ የሚሰጥ የአስቸኳይ ጊዜ አዋጅን በተመለከተ ትንተና የሚሰጥና መረጃ የሚሰጥ አፈጻጸሙን በአጠቃላይ ለህዝብ ሪፖርት የሚያደርግ ኮሚቴ ቋቋማል። በየክልሉም በየመንግስት መዋቅር እስከታችኛው እርከን እንዴት መረጃዎች መውረድና መገለጽ እንዳለባቸው የኮሙኒኬሽን ስርዓት ስለሚዘረጋ ከዛ ውጪ በሆነ ሁኔታ መረጃ መስጠት ማን ነው ትንተና ማድረግ መግለጫ መስጠት በዚህ ደንብ መሰረት የተከለከለ ነው ማለት ነው። ይሄ የሚደረግበት በዋናነት የተሳሳተ መረጃ ወይም ደግሞ ትክክል ያልሆነ ህዝቡ ሊያስደነግጥ የሚችል ወይም ደግሞ ተገቢውን ትኩረት እንዲያደርግ የሚያቃለል እንዳያደርግ የሚያቃለል መረጃዎች ሄደው ላልሆነ ጉዳት እና አጠቃላይ ህዝቡ የሚጠቃበት የሚጎዳበት ሁኔታ እንዳይፈጠር ተገቢውን ጥንቃቄ ማድረግና ኮሙኒኬሽን ስራ የሚሰራውም አካል ኃላፊነትን ስላለበት በዚህ መሰረት ኃላፊነት ሰጥቶ ተጠያቂነትን ያረጋግጡ መሄድ ተገቢ ስለሆነ ነው። የሄክልከላ አጠቃላይ ሄክልከላ የሙያ ተነታኔን የሚከለከል አይደለም። በተለይ የህግ ሙያ ተነታኔና የህክምና ሙያ ተነታኔ እና መረጃ መስጠትን የሚከለከል ክልከላ አለመሆኑም በዚሁ ደንብ መሰረት በይፋ ተቀምጦ ነው ያለው። ሁለተኛው እንግዲህ ክፍል 2 ላይ ወደ ክፍል 2 በመንገባበት ሰዓት የተጣሉ ግዴታዎች ናቸው። ክልከላዎች አጠቃላይ እነኝን የሚመስሉ ናቸው። በዚህ ማቀፍ ውስጥም የሚታዩ ነው ናቸው ማለት ነው። የተጣሉ ግዴታዎችን በመናይበት ሰዓት ማንኛውም ወደ ሀገር የሚገባ ዓለም አቀፍ መንገደኛ በራሱ ወጪ መንግስት በሚያዘጋጀው የኳራንታይን ቦታ ላይ ኳራንታይን የመደረግ ግዴታ አለበት ማለት ነው። የመጀመሪያውን 14 ቀንም ኳራንታይን መደረግ ዛም ቀጥሎ ምርመራ ይደረጋል። ምርመራ ተደርጎም መቆየት ካለበት በህክምና ባለሙያዎች ውሳኔ መሰረት ኳራንታይን የመደረግ ግዴታ አለበት። ሆኖም በራሱ ወጪ ኳራንታይን መደረግን የማይችል አይነት ከሆነ መንግስት ወጪውን የመሸፈን ኃላፊነት አለበት። በኮቪድ-19 መያዙ የተረጋገጠ ማንኛውም ሰው መንግስት በሚያዘጋጃቸው ለይቶ ማቆያ ውስጥ የመቆየት ግዴታ አለበት። በጉዞ ወቅት ኮቪድ-19 አለበት ተብሎ የሚጠረጠርን ሰው ይዞ የሚሽከረከር የግልም ይሁን የአጠቃላይ የህዝብ ትራንስፖርት ተሽከርካሪን የሚያሽከረክር ወይም ደግሞ በዛ ተሽከርካሪ የሚጠቀም አካል በአካባቢው ለሚገኝ የጤና ወይም ደግሞ የህግ አስከባሪ አካል ጥቆማ መስጠትና ማድረስ ግዴታ አለበት። ምርመራ እንዲያደርግ ማለት ነው። የኮቪድ-19 ያለበት ተብሎ ወይም አለበት ተብሎ የሚጠረጠር ሰው ስለመኖሩ የሚያቅ ማንኛውም ሰው ጥቆማ የመስጠት ግዴታ አለበት። ለፖሊስም ሆነ ለጤና ባለሙያዎች የማሳወቅ ግዴታ ማለት ነው። አገልግሎት ሰጪ ተቋማትን በተመለከተ ማንኛውም አገልግሎት የሚሰጥ የመንግስትም ሆነ የግል አገልግሎት ሰጪ ተቋም አገልግሎቱን ለማግኘት ወደ ተቋሙ ለሚመጡ ተገልጋዮች ቫይረሱን ለመከላከል የሚያስችሉ የንጽህና እቃዎች እንዲሁም ደግሞ የአገልግሎት መስጫ መሳሪያዎችና ለአገልግሎት አሰጣጥ ተገቢውን ርቀት የማስጠበቅ እነኚህ ነገሮች የማድረግ ግዴታ አለበት። ተገልጋዩም እነኚህ የቀረቡለትን የአገልግሎት አሰጣጥ ስነ ስርዓቶች የማድረግ ግዴታ አለበት ማለት ነው። በተለያዩ የህዝብ አገልግሎት መስጫ አካባቢዎች ህዝብ በብዛት የሚንቀሳቀስባቸው አካባቢዎች የሚንቀሳቀስ ማንኛውም ሰው አፉንና ፍንጫውን ከቻለ በማስክ ካልተቻለ ግን በባህላዊ የተለያዩ በመሐረብ ሊሆን ይችላል በስካርፍ ሊሆን ይችላል በተለያዩ ጨርቆች ራሱን መሸፈን ግዴታ አለበት። የመንግስት ኮሙኒኬሽን ባለሙያዎች የግል ሚዲያ ተቋማት ከኮቪድ-19 ጋራ ተያያዥ ጉዳዮችን በተመለከተ የሚያስተላልፏቸው መረጃዎች፣ ዜናዎች፣ ትንተናዎች ሳይጋነኑ ወይም ደግሞ ሳይቃለሉ ለህዝብ በትክክል የማድረስ ኃላፊነት ግዴታዎች አሉባቸው። በዚህ ምክንያት ሽብርን መፍጠር፣ ድንጋጤን መፍጠር፣
የስነ ልቦና ቀውስን መፍጠር በክልከላው ላይ የተከለከለ መሆኑ እንደተጠበቀ ሆኖ የማድረስ ግዴታ ደግሞ መረጃውን በትክክል የማድረስ ግዴታ በዚህ በግዴታው ክፍል ላይ ተደንግጓል። ስለ ቫይረሱ መረጃ መስጠትን በተመለከተ የተጣለ ግዴታ የስለ ቫይረሱ በተለያየ ጊዜ መረጃዎች ይወጣሉ የሚነገሩ መረጃዎችና ማስረጃዎች እንደውም ደግሞ መገልገያ ሊሆኑ መከላከያ ሊሆኑ የሚችሉ ነገሮችን ከግንዛቤ በማስገባት አገልግሎት የሚሰጡ ተቋማት ወይም ደግሞ የተለያዩ የግልና የግል ድርጅቶች የግልና የመንግስት ድርጅቶች መረጃ የማድረስ ለተገልጋዮችና ለሰራተኞቻቸው የማስተማር የማሳወቅ የማስገንዘብ ኃላፊነት አለባቸው ማለት ነው። የቢሮ አገልግሎትን በተመለከተ የግልም ሆነ የመንግስት ተቋም በየትኛውም ደረጃ ያለ ማለት ነው የቢሮ አቀማመጥን በተመለከተ ተገቢው ርቀት የሚባለው ሁለት ያቂ ሰው እርምጃ ነው ጠብቆ እንዲቀመጡ ማድረግ አንድ ክፍል ውስጥ እንዳይጣጨቁ የማድረግ ተገቢው አየር በሚገባ ሁኔታ የሚንቀሳቀስ መሆኑን ማረጋጋት ሰራተኞች ብዙ በሚሆኑበት ሰዓት በኦንላይን ወይም በቤታቸው ሆነው አገልግሎት የሚሰጡበትን ሁኔታ ማመቻቸት ከዛም አልፎ በዛም የማይቻል ከሆነ ፍቃድ የሚወስዱበትን ሁኔታ ማመቻቸት ፈረቃ አሰራርን ማመቻቸት ግዴታ አለባቸው። ማንኛውም የፌደራልም ሆነ የክልል መንግስት ተቋም በአሰሪና ሰራተኛ አዋጅ 1156/2011 መስረት የሚተዳደሩ ሰራተኞችን የሚያስተዳድር የግል ድርጅት ከቤት ወደ ስራ ከስራ ወደ ቤት በሚመላለሱበት ሰዓት ተገቢውን የመጫን ወይም የወንበር አቅም ጠብቀው ለሰራተኞቻቸው አገልግሎት ወይ ትራንስፖርት አገልግሎት የማመቻቸት ኃላፊነት አለባቸው። የፖሊስ ኮሚሽን ወይም ማረሚያ ቤት ለተጠርጣሪዎቻቸው ከጠበቆቻቸው ጋራ የሚገናኙበትን ሁኔታ የማመቻቸት ኃላፊነት አለባቸው። ማንኛውም ቤት ወይም የሆቴል የመኖሪያ ቤት አፓርትመንት ተሽከርካሪ አዳራሽ ወይም ማንኛውም ንብረት ባለቤት የሆነ ለኮቪድ-19 ስርጭት መከላከል መቆጣጠር ብሎም የሚያስከትለውን ጉዳት ለመቀነስ ለሚደረገው ጥረት መንግስት በሚፈልግበት ሰዓት የመተባበር ግዴታ አለም መንግስት በሚፈልግበት ሰዓት ይሄን አገልግሎት እንዲውል የማድረግ የመስጠት ግዴታ አለበት። ይሄ የሚሰጠው ንብረት ግን ለዕለት ዕለት ፍጆታ የሚያገለግል ንብረት በሚሆንበት ሰዓት ግዴታው ቀሪ ይሆናል ማለት ነው። ማንኛውም አምራች ወይም አገልግሎት ሰጪ ድርጅት የኮቪድ-19 ስርጭትን ለመከላከል ለመቆጣጠርና ብሎም የሚያስከትለውን ጉዳት ለመቀነስ የሚያደርገው ጥረት አስፈላጊ የሆነ አገልግሎት እንዲሰጥ አገልግሎቱን እንዲያሰፋ ምርት እንዲጨምር ወይም ደግሞ የሚያመርተውን የምርት አይነት እንዲቀይር ወይም በተመጣጣኝ ዋጋ ለመንግስት እንዲሁም ለተለያዩ አምራች የሸማቾችና የህብረት ስራ ማህበራት እንዲያቀርብ በሚታዘዝበት ሰዓት የማቅረብ ግዴታ ምርቱን የመጨመር ምርቱን የመቀየር የምርት መጠኑንም በዛው ልክ የመቀየርና የማብዛት ግዴታ ተጥሎበታል ማለት ነው። ሆቴሎች ለደንበኞቻቸው አገልግሎት በሚሰጡበት ጊዜ የእጅ መታጠቢያ ውሃ ሳሙና ማቅረብ ኃላፊነት ያለባቸው ሲሆን የሆቴሉ ተጠቃሚዎች እጃቸውን መታጠባቸውን ማረጋገጥ እንዲሁም ከተገለገሉ በኋላ የተገለገሉበትን አካባቢ የቫይረሱ ሁኔታ እንዳይቀር የማምከን ወይም ደግሞ ዲስኢንፌክት የማድረግ ኃላፊነት አለባቸው ማለት ነው። ማንኛውም ሰው በተለይ የህክምና ባለሙያ በትምህርት ላይ ቢሆን በጡረታ ላይ ባለበት ወቅት መንግስት ለዚህ ኮቪድ-19 ለመከላከል ለሚያደርገው ጥረት እንዲተባበር ጥሪ በሚያደርግለት ሰዓት የመተባበር አገልግሎት የመስጠት ግዴታ አለበት። የኮቪድ-19 በሽታ ምክንያት የሞተን ሰው መቅበር ወይም ደግሞ የቀብር ስነ ስርዓቱን የመወሰን የመንግስት ኃላፊነት ነው። ነገር ግን ዘመድ አዝማድ መገኘት የሚችልበትን ሁኔታና ስንት ሰው መገኘት እንዳለበት በሚኒስትሮች ኮሚቴ በሚወጣው መመሪያ መሰረት ተደንግጎ እንዲገኙ የሚደረግበት ሁኔታ የሚፈጠር ይሆናል። እንግዲህ እነኚህን ከልካላዎች አጠቃላይ እገዳዎቹንም እንዲሁም የተጣሉ ግዴታዎችን ተከልክሏል ወይም ደግሞ ግዴታ ተጥሏል እየተባለ ተደንግጓል ይሄንን አለማድረግ በህግ
ተጠያቂ ያደርጋል። ማስደረግ ያለበት ማስፈጸም ያለበትም አካል ተጠያቂ የሚሆንበት ሁኔታ አለ። ኃላፊነቱን ካልተወጣ እንዲሁም ማድረግ አለበት ተብሎ ወይም አታድርግ የተባለውን ነገር አድርጎ ቢገኝ ወይም ማድረግ አለበት የተባለውን ነገር አለማድረግ በአዋጁም መሰረት ሆነ በወንጀል ህጋችን መሰረት የሚያስጠይቅ ነው የሚሆነው። አዋጁ ላይ እንደተቀመጠው እስከ 3 አመት ድረስ በሚደርስ ቀላል እስራት የሚያስቀጣ ነው። በተመሳሳይ ሁኔታ ደግሞ በገንዘብ ከ1 ሺህ እስከ 200 ሺህ ብር ድረስ የሚያስቀጣ ነው። ይሄ እነኚህን አጠቃላይ ዝርዝር ድንጋጌዎች መተላለፍን የሚመለከት ነው። ነገር ግን የኮቪድ-19 ወረርሽኝ በሽታ ሆነ ብሎ የሚያስተላልፍ ሰው ወይም አስተላልፎ የተገኘ ሰው በወንጀል ህጋችን መሰረት ከእድሜ ልክ እስራት እስከ ሞት ድረስ ሊያስቀጣ የሚችል ህግ በዚህ ወቅት የሚተገበር መሆኑን ማወቅ መገንዘብ ተገቢ ይሆናል ማለት ነው። ልዩ ልዩ ድንጋጌዎችን በተመለከተ በዚህ ወቅት በዚህ በአስቸኳይ አዋጅ ጸንቶ በሚቆይበት ወቅት ላይ ከዚህ አዋጅ ጋራ የሚቃረኑ ከአዋጁ ጋራ ከደንቡ ጋራ የሚቃረኑ ወይም ደግሞ በአዋጁ ተሸፍኖ ባሉት ጉዳይ ላይ ሌላ አዋጅ ቢኖር ሌላ ደንብ ቢኖር ተፈጻሚነት አይኖረውም። ይሄ አዋጅ ስራ ላይ ላለበት ጊዜና ወቅት ብቻ ማለት ነው። የፍርድ ቤቶችን በተመለከተ በዚህ ወቅት ሰው የሚቀጣበት ሰው የሚያዝበት ወይም ደግሞ ተጠያቂ የሚሆንበትና የክርክር ሁኔታውን በተመለከተ የወንጀል ስነ ስርዓት ህጉ በዚህ ወቅት ተፈጻሚነት አይኖረውም። ፍርድ ቤት የራሱን አሰራር መመሪያ የሚያወጣ ይሆናል። በተለይ ፈጣን ችሎት የሚሰጥበትን አሰራር ፍርድ ቤት በራሱ የሚያወጣው መመሪያ ነው የሚሆነው። የወንጀል ህጉ ስነ ስርዓት በዚህ ወቅት ፈጻሚነት አይኖረውም በሚባልበት ሰዓት እንግዲህ በህገ መንግስቱም ሆነ በወንጀል ስነ ስርዓት ህጉ የተደነገጉ መብቶች አሉ። እነሱ መብቶች ተገድበዋል ወይም ደግሞ ታግደዋል ማለት ነው። በ48 ሰዓት ውስጥ ፍርድ ቤት መቅረብ ነበረብኝ የሚል መብት መከራከሪያ በዚህ ወቅት ሊቀርብ እንደማይችል ወይም ደግሞ የጊዜ ቀጠሮ እየተባለ ለ7 ቀን ለ14 ቀን እየተባለ ሰው ሊመላለስ የሚችልበትና ተመሳሳይ ድንጋጌዎች ተፈጻሚነት አይኖራቸውም። በማንኛውም ሁኔታ ግን የሰው ልጅ አያያዝ ኢሰብአዊ መሆን አይችልም። በዚህ አዋጅ መሰረት እንዲሁም በህገ መንግስታችን በደንቡ መሰረት ኢሰብአዊ አያያዝም ሆነ አጠቃላይ ቅጣት የሚጣልበት ሁኔታ አይኖርም። ይሄ የተከለከለ ነው። የህግ አስከባሪ አካላት ይህንን አዋጅም ሆነ ደንብን በሚያስከብሩበት ሰዓት በተሰጣቸው ኃላፊነት ልክ ብቻ ደንቡን ማስከበር ይኖርባቸዋል። ለተፈለገው አላማ ብቻም ማስፈጸም ይኖርባቸዋል። ይሄም ተመጣጣኝነት በሚለው አዋጁ ላይ በተደነገገው አንቀጽ በይፋ ተቀምጧል ማለት ነው። ማድረግ የሚገባቸውን አለማድረግም ተጠያቂ ያደርጋቸዋል። ማድረግ ከሚገባቸው ገደብ ማለፍም ጉዳዩ ከሚፈልገው ወይም ደግሞ ተጠያቂነትን ለማረጋገጥ ወይም ማዘዝ የሚገባንን ትዕዛዝ ከዚህ ጉዳይ ጋር በተያያዘና በተቀመጠው ግልጽ የህግ ድንጋጌ መሰረት ካልሆነ ተጠያቂነትን ሊያስከትል የሚችል ስለሆነ ይህንን አዋጅ በማስፈጸም ሂደት ግን በዋናነት ህዝቡ ተባባሪ መሆንና ግዴታውን መወጣት ወሳኝ ነው። ዋናው እያንዳንዱን ሰው ባጠፋ ቁጥር ይዘን በምንቀጣውና ተጠያቂ በምናደርገው ሳይሆን ኮቪድ-19ን የምንከላከለው ለመከላከል የምናደርገውን ጥረት የግል ስነ ስርዓታችንን በመጠበቅ ሌሎችን በማስተማር ራሳችንንም በማሳመን ህጎቹን አውቀን በማክበርና በማስከበር ነው። ይህንን ለማድረግ ኢትዮጵያዊ እልህኝነታችን ዛሬ ሊመጣ ይገባል። ኮቪድ-19ን ማሸነፍ እንችላለን። አይደለም እኛ አንድ ነገር ቆርጠንና አምነን ከተነሳን ሌሎች ሀገሮችም አይተናል። የተሰጣቸውን ህግና የመንግስት መመሪያ በማክበር በማስከበር በመታዘዝ ዛሬ ወረርሽኙን በመቆጣጠር ራሳቸው ወደ መደበኛ የዕለት ዕለት እንቅስቃሴያቸው መመለስ ችለዋል። ስለዚህ ኢትዮጵያውያኖች የውጪ ወረርሽኝ አላሸነፈንም፣ የውጪ ወረራ አላሸነፈንም። ይሄ የበሽታ ወረርሽኝ ሊያሸንፈን አይገባም። እኛም የሚጠበቅብንን ጥረት ካደረግን እግዚአብሔርም ይረዳናል። ለህግ አስከባሪ አካላት ተባባሪ መሆን፣ ታዛዥ መሆን
ህጎቹን መጠበቅ ማወቅ ማስጠበቅ ጭምር የእያንዳንዳችን ኃላፊነት ነው። እኛ ከተባበር እኛ ከተደማመጥን እኛ የድርጊት ሰዎች ከሆነን ሌላ ምንም ማለት አይደለም ኮቪድ 19 አሸናፊ ጀግኖች መሆን ማለት ነው። ስለዚህ ለዚህ እንተባበራለሁኝ። እዚ ዛሬ በተሰጠው መግለጫ ሁሉ ነገር ተዘርዝሯል ቃል ማለት አይደለም። አዋጁንና ደንቡን አንድ ላይ ማየትና መረዳት ያስፈልጋል። በድህረገጾቻችን በጠቅላይ ሚኒስትር ጽፈት ቤት ድህረገጽም በጠቅላይ አቃቤ ህግ ድህረገጽም አዋጁንም ደንቡንም የምንለቅላችሁ ይሆናል። ኮቪድ 19ን በተባበረ በተደማመጠና በእልህኝነት ባህሪያችን አንድ ላይ ሆነን እንድናሸንፈው ጥሪ አቀርባለሁ። አመሰግናለሁ።